የተወደዳችሁ ወንድሞችና እህቶቼ አልፈታዋ ፕሮግራማችን ነው ይሄ ፕሮግራም ዛሬ ዲሰምበር 21 2016 አመተ ልደት ላይ ነው የተገናኘነው በርካታ ጥያቄዎቻችሁ ደርሰውኛል እነዚህን ጥያቄዎች ኢንሻአላህ መልስ እየሰጠሁኝ እየተማማርን እንቆያለን ማለት ነው የመጀመሪያ ደረሰኝ ጥያቄ እኔ ለአስር አመት ወታደር ነበርኩኝ ይላል እናም ሰላት አልሰገድኩም እንግዲህ ወታደር ሆኖ ይሁን ወዛደር ሆኖ ይሁን ሌላ ቦታ ሚኖር ሰላት ያልሰገደ ሰው እዳ አለበት ቀዳ ማውጣት አለበት አወንድማችን ጾምም አልጾምኩም ነበር ይላል በምንም መልኩ ሰላት ያላህ حق ስለሆነ መሰገድ ነው ያለበት ሙስሊም የሆነ ሰው ሰላት ካልሰገደ እንዴት ነው ሙስሊም የሚሆነው ካርካን الاسلام አንዱ ነው እሱ ና ያ ዑዝራ የሆነውም ያሳለፈውንም መክፈል አለበት ነው ማለት ሌላው ጥያቄ ሱረቱል ካፊሩን ላይ ከቁጥር 2 እስከ 6 ያሉት አንቀጾች ናቸው የአማርኛ ተፍሲር ትርጉም ላይ ትርጉሙም እንዲህ ይላል ያየሁት ቁጥ ምንድን ነው የሚለው ቁጥር ያንን የምትገዙትን አልመህም ወንድማችን ጥያቄው ብዙ ትንታኔና ሀተታ የጻፈ ቢሆንም እየጠየቀ ያለው መጨረሻ ላይ ቁርአን ያላህ ቃል ነው ብለን እናምናለን እኔም አምናለሁ ይላል ነገር ግን እዚህ ቦታ ላይ እናንተ የምትገዙትን እኔ አልገዛም የሚለው ማን ነው አላህ ራሱ አይደለም ወይ የሚል ጥያቄ ነው ያነሳው ይሄ ያማረኛውን ትርጉም ራሱ በትክክል ሳያነብ ጥያቄ ስላነሳ ነው ጥርጣሬ የፈጠረበት እንጂ የምዕራፉ ተፍሲር መጀመሪያ ላይ በላቸው ብሎ ነው የሚጀምረው አማረኛው ራሱ ያው የአማርኛው ትርጉም እዚህ ፊት ያለ قل يا ايها الكافرون ሲፈስር የሚለው በላቸው እናንተ ከሃዲዎች ሆይ ያንን የምትገዙትን ጣዖት አሁን አልገዛም እናንተ እኔ የምገዛውን አምላክ አሁን ተገዥዎች አይደላችሁም ያለ ይቀጥላል በላቸው ነው ያለው አላህ ማንን ነብያችን ሰለላሁ ዐለይሂ ወሰለም እንደዚህ በላቸው እናንተ የምታመልኩት ነው እኔ አላመልክም እኔም ማመልከውንም እናንተ አታመልኩም የምራፋ መጨረሻ ላይም ለኩም ዲኑኩም ወልየዲን ለእናንተም ሃይማኖታችሁ አላችሁ እኔም የራሴ ሃይማኖት አለኝ እኔና እናንተ በእምነት የተለያየነን በላቸው ብሎ አላህ ትእዛዝ ነው ለነብዩ ሰለላሁ ዐለይሂ ወሰለም ያስተላለፈው እንጂ እሱ ራሱ አላመልክም አመልካለሁ ብሎ ተናገረ ማለት አይደለም። የመጀመሪያውን አረፍተ ነገር ሳያነብ እንደዚህ ነው እንግዲህ ሰዎች በችኩል ግንዛቤ እየገሰገሱ በሚያነቡት የሚይዙት አቋም ነው ወደ ጠማማ መንገድ የሚወስዳቸው። እንጂ እዚህ ላይ ምንም ይህን ጥያቄ ሊያስነሳ የሚችል አልነበረም ማለት ነው። እንደ አማርኛው ትርጉም ከሆነ የተሳሳተ ነው ወይም ትክክል ነው ወይ? ትክክል ከሆነ ቁርአን ያላህ ቃል ነው ብለን ነው የምናምነው እኔም ማምናለሁ ግን እዚህ ቁርአን አንቀጽ ላይ የተረዳሁት እንደ አማርኛው ከሆነ ያላህ ቃል ዓለም ሆኑን ነው ሃይማኖቴ አለኝ የሚለው አምላክ قل يا ايها الكافرون ان انت كهديان هو يبلاچو نو يالاچو ليلو طياقي مصومنا مسجد يجمركوت ب 18 ادمي نو بيتسبوچه سلا اسلام بقي جنزابي سلال نبراچو انيام على استمارونم اهون لالفوت صومنا صلاه قدام اوطات اللبني وي اهو اللبه
እስከዛ ሰዓትም ድረስ ያው ሙስሊም ነበርክ ግዴታህን ያልተወጣው ስለዚህ ቀዳ ማውጣት ግዴታ ነው ከዚህ በፊት የ አእምሮ ጭንቀት ታማሚ ስለነበርኩ رمضان እንደጾምኩኝ አላስተውስም ምን ማድረግ አለብኝ አእምሮ ጭንቀት ታማሚ ከሆነና የማያስተውስ አቅሉ በሰዓቱ ማይሰራ ከሆነ ግዴታ የለበትም በዛ ሰዓት ባወቀ ጊዜ ያለውን ብቻ መጾም ነው ያለበት በዚሁ በሽታ ምክንያት ብዙ ችግር ላይ እንደወደኩኝ ይታወሰኛል በሽታውም ሙሉ በሙሉ የሰራሁትን እንደዘነጋ አላደረገኝም ዝና ላይም ወድቅ ያለው አሁን ለዚህ ሁሉ ጥፋቴ ምን ማድረግ አለብኝ ተውባ ማድረግና ቀጣውን ሀያትህን ማስተካከል ብቻ ነው እንጂ ስላለፈው ማዕሲያዎች የሚደረግ ለእያንዳንዱ ማዕሲያ ከፋራ የለም ስለዚህ ይሄ ነው ማለት ነው ሌላው ጥያቄ ምንድን ነው የሚለው አንድ ሰው 100 ብር ተበድሮ 200 መለሰ አሁን ግን ሪባ መሆኑ ታወቀው ያቺ ተጨምራ የመጣች ብር ለዛ ለባለቤቱ ነው መመለስ ያለባት ሆይ 100 ብር ተበድሮ 200 ብር መመለስ ሪባ አይደለም ሪባ የሚሆነው አበዳሪው 200 ካላደረክ ካልመለስ አልቀበለም ብሎ ወይም ጨምር ብሎ ጠይቆት በዛ መሰረት ተስማምቶ ከጨመረ ሪባ ይሆናል ከራሱ ተነስቶ እዳውን ከፍሎ ተጨማሪ ነገር አብሮ ቢሰጠው ተጨማሪው ስጦታ ነው የሚሆነው መቶው የእዳ ነው የሚሆነው ሪባም አይደለም መመለስም አለብኝ ብሎ አይጨነቅ ይሄ ሰው ማለት ነው ሌላው አንድ ሰው ከእለት ጉርሱ ወይም ከራሱ የሚተርፍ ነው የሚተርፍ ነገር ከሌለው ዘካተል ፍጥር ይወጅበታልን ይወጅበታል ካልን እድሚያቸው ለሶላትና ጾም ለደረሱ ብቻ ነው ወይስ የቤተሰቡን በሙሉ ነው የእለት ጉርሱን ከመሸፈን በላይ ካልሆነ የለበትም ዘካተል ፍጥር የሚመለከተው እሱን ሳይሆን እንደውም እሱ መቀበል ነው የሚችለው ነገር ግን መክፈል የሚችል እስከሆነ ድረስ የራሱንም መክፈል አለበት የባለቤቱንና አካለ መጠን ያልደረሱ ህፃናት ልጆቹን ይከፍላል ትላልቅ ልጆች ካሉት በራሳቸው ነው የሚከፍሉት ዘካተል ፍጥር እንደዚህ ነው ማለት ነው የተበደርኩት 15000 ብር አለብኝ እንዳልመለሰው ሰውየውን አላገኘው ምን ማድረግ አለብኝ ሰውየው ማፈላለግ ነው በተቻለ መጠን ሁሉ ማፈላለግ ነው ካልተገኘ የተገኘ ጊዜ ይከፈላል ተስፋ ከቆረጠ ደግሞ ሰደቃ ቢያረገው የተሻለ ነው ሰደቃ ካደረገ በኋላም ባለቤቱ ከተገኘ መክፈል ኖርበታል የሰደቃው አጅር ለሱ ተመላሽ ይሆናል ለመጋባት ቃል የተጋባሁት የነበረው ልጅ በስልክ ላገኘው አልቻልኩም አሁን ለልተው ፈልጌ ነበር እንዴት ይታያል እንግዲህ ያ ሰው ካልተገኘ ትዳር ሳይመሰረቱ እስከ ዘላለም አይቆይም ከተገኘና በቅርብ ካለ ሰው ጋራ ንካህ ማድረግና ትዳር መመስረት ትችያለሽ እህታችን አው ቃል መከበር አለበት ግን የሚቻል ከሆነ ነው ከክርስትና ወደ እስልምና ተቀይር ያለው አልহামዱሊላህ እንኳን አላህ ሂዳያ ሰጠህ ወይም ሰጠሽ ለባለ ቤቴ እንደምትለ አባቴ መስለሜን አልነገርኩትም ባለመናገሬ حرام ይሆንብኛል ወይ ማግባት በፈልግስ አባትና እናቴ መዳር ይችላል ወይ ወደ እስልምና መመለሱ መልካም ያአላህ ስጦታ ነው አላህ ጽናቱን ይስጥሽህታችን ለወላጆች መንገር ግዴታ ባይሆንም መንገሩ ኸይር ነው ወላጆች ናቸውና ያንቺ ያለሽበት ሁኔታ ማወቅ አለባቸው እነሱንም ደግሞ ወደ ዲኑ ለመመለስ እና ለመጥራት የራስሽን አቋም በግልጽ ሲያውቁ ነው ማዳመጥ የሚችሉትና
መንገሩ ኸይር ነው ለመንገር ሚከለክል ችግር ኑሮብሽ ከሆነ ግን ወንጀለኛ አትሆኝ ጋብቻ ከፈለግሽ ወላጆች እንግዲህ እንደ ወላጅነታቸው መደገስና ልጃቸው መሸኘት ሚከለክላቸው የለም ኒካሁን ግን አቅድ ማድረግ የሚችል ሙስሊም የሆነ ቃዲ ነው መሆን ያለበት ምክንያቱም እነሱ ካፊሮች ናቸውና ባንች ላይ ውላያ የላቸው አንድ ሴት ቤተሰብ ባልፈቀደበት ሁኔታ ስርያ ተብላ አግብታ ከተወሰነ ጊዜ በኋላ ተለያይተው ኖሩ በስርያ ያገባቸው ልጅ ያገባቸው ልጅ ጋራ ሳይፋቱ ከአመታት በኋላ ሌላ ወንድ በቤተሰብ ፍላጎት አገባች የዚች ሴት ንካህ እንዴት ይታያል ሁለተኛው ንካህ አሳሳን ባጢል ነው ተቀባይነት የለውም የመጀመሪያው ንካህ ያለ ቤተሰብ እውቅና እሱም መሆን የማይገባው አካሄድ ነው ምክንያቱም ንካህ ምስጢር የሆነ ንካህ የለም ስርያ የሚባል ነገር ተቀባይነት የለውም ጋብቻ በገሃድ ነው መሆን ያለበት ከዚና የሚለየውም እሱ ነው እንደገና በገሃድ ሲሆን ደግሞ ወልይ ተሳትፎበት ነው ወላጅ ወይም ደግሞ ታላቅ ወንድም አጎት እንደዚህ እነሱ ናቸው ንካሁ ማሰር የሚችሉት ስለዚህ በድብቅ የሚደረግ ንካህ ተቀባይነት የለውም ግን በዚህ መልኩ ንካህ ያሰረ ሰው ደግሞ ሌላ ባል ለማግባት በቃ ያኛው ንካህ ትክክል ስላልነበረ አሁን ደግሞ ሌላ ማግባት አለብኝ ማለትም አይችልም ያ ንካህ ፋሲድ ቢሆንም ፍቺ ካልተገኘበት በስተቀር ሌላ ጋብቻ አይፈቀድም ምክንያቱም ባዕض ዑለማ ደግሞ ያንን ንካህ ሰሒሕ ነው የሚሉት ስላሉ ነው እንዲህ አይነት ሙክተለፍ ፊህ ነገር ውስጥ የገባ ሰው በዚያው መንገድ ነው መጨረስ ያለበት ስለዚህ ሁለተኛ ባል ያገባች ከሆነ ዚና ውስጥ ነው ያለችው ከዛኛው ባል ፍቺ አግኝታ ዒዳዋን ጨርሳ ነው ጋብቻ ማድረግ ያለባት አዎ ያለ ወልይ ንካህ የለም ይሄ ነው ትክክሉ ግን ይቻላል ያሉ ዑለማዎችን ተከትሎ የሰራ ሰው ደግሞ በዛው ነው መጨረስ ያለበት አለዛ ስሜቱን ነው እየተከተለ ያለው እንጂ ሸሪዓን አይደለም ሰውየው ሲፈልግ ስርያ ያደርገዋል ሲፈልግ ደግሞ ስርያ ባጢል ነው ብሎ እንደገና ሌላ ሰው ጋር እንደ አይነት ጫወታ የለም በኢስላም እሺ ሌላው ጥያቄ ሚስቴ ጋራ ተለያየን በአጭር ጊዜ ውስጥ ወኪሏን ረጃዕቱ ብያለሁ አልኩት እሱም ባልሽ ረጃዕቱ ብሎሻል አላት በወኪሏ ያስላኩት ስልክ ስለማታነሳ ልኝ ነው ይሄ ነገር ይበቃል ወይስ ምን ማድረግ አለብኝ አዎ ይቻላል በወኪል አማካኝነትም ሆነ በማንም አማካኝነት ረጃዕቱ ማለቱም ካወቀች ረጃዓው ተገኝቷል ስለዚህ ሚስትህ ናት ማለት ነው እሺ አንድ ሰው ባለበት ሀገር ሆኖ ለመጀመሪያ ሚስቱ ሳይነግር ደብቆ ሁለተኛ ሚስት በስምምነት በተመቸው ጊዜና ሰዓት እንዲገናኝ ተስማምተው ከመጀመሪያዋ ሚስት ጋራ ዘወትር አዳሩን እዚያው በማድረግ ሁለተኛዋ ሚስት ማግባት እንዴት ይታያል? መጀመሪያ ይሄን ያክል ድብብቆሽ ለምን አስፈለገ ነው? ጋብቻ ነው ይሄ حرام አይደለ حلال እስከሆነ ድረስ ባለቤቱን አስረድቶ ቢያገባ የተሻለ ነው የሚሆነው መንገር واجب አይደለም አው ሁለተኛዋ ሚስት ደግሞ ከመጀመሪያዋ ሚስት ጋራ እኩል ነው حقها ያንን حقዋን ትቻለሁ ካለች የግድ حقሽን ለምን ተውሽ ተብላ ትገደድም በተመቸህ ጊዜና ባልተመቸህ ጊዜ ደግሞ እንደፈለክ ብላ ካለችው حقዋን ነው የተወቹና ችግር የለውም ነገር ግን እንዲህ አይነት ድብብቆሽ ውስጥ ለምን ተገባ ነው ተገቢ አይደለም አስላን ንካህ ሐላል ነገር ነው ሐላል የሚሰራ ሰው ደግሞ ማፈር የለበትም መደበቅም የለበትም አስሉ ይሄ ነው ማለት ነው ለሁለት አመት ከባለቤቴ ጋር አልነበርኩም አሁን ፈትቼሻለሁ አለኝ እኔም ሌላ ባል ማግባት ፈለኩኝ ኢዳዬን ግን አልጨረስኩም ይሄ እንዴት ይታያል ኢዳው ማለቅ አለበት ፍቺው ከተገኘበት ጊዜ ጀምሮ ነው ኢዳው የሚቆጠረው እንጂ ከተለያያችሁበት ጊዜ ጀምሮ ወደ ኋላ አይደለም ምክንያቱም ተለያይታችሁ የቆያችሁበት ጊዜ የንካህ ጊዜ እንጂ የፍቺ ጊዜ አይደለም
حتى موتوا علمكوا كتب على موتون كسم ما جبت كذي جمرونا قدام تقدروا بالوال تنزي قدام قطر قد ايش نون ملوهتي ادى يا الله تزازنا القران تزازنا يسوي يو حق ايدلم مالتين كبالي غارا تفاتتشالو لمن تفاتش يالو غادنيوچ سيتيقوني مطفو سرا سلمي سرا نو بيي اماهوت كزام لسو اندزي بيي امتشحلهنا عفو بلني سلو زاري نغي ياله زم مالني من ما درغالبي مجمريا انزيا غادنيوچ زند سمون اغدو فشوالنا يا يالكوت نغر وشت نو بلش انسو زند راسشن بماستبابل سمون ያጎደፍሽው ሶስም ማጥራት ይኖርብሻል እኔ ነኝ ውሸታማ የሌለ ነገር ነው የጫንኩበት ሰው ሲጣሉ እንግዲህ የራሳቸውን ደካማ ጎን ላለመቀበል ሲሉ ሌላው ላይ ያልሆነ ሀሜት ይጭናሉ ይሄ ያለ ነገር ነው ግን ወንጀል ነው ይሄ ያንን ማድረግ አለብሽ ከዛ በኋላ አፍ በለንት ይዋለሽ ካለም ሰየው ካላለም እንግዲህ ያው ከአላህ በኩል ያለውን እስትግፋር ማድረግና توبة مدرقنو جن بزو سوزن دي سمونا تفتشو كوهونا بما يوقعونا بما يسراونا جر يعني نجر ما استكاكلين وربشال مالن عند سو مستون عند قزي فتحو شعلات بسلك كزام ملسو بسلك رجعتو بيشالو حالات نكاهو يملس الوي ويستا يملس ماهو نكاهو با رجعوا تقبايلت نوروال دكفچو بسلك اندنبروا كله رجعوهم بسلك بيهون انا ما يكلكل نغير يلم معناتها ماشي بتعلق وندماچنا وكيلنت نكاح ادرجي ود سعودي هيركون كمطاه بحالا نكاح بك نكاحو بكي ايدلم اباتش يسمعنا ياصدقوا علوي አባቴም ተጠይቆ ከልጁ ቤተሰብ ጋራ ርክክብ ያደረጉ ንካህ መኖሩን አባቴ አሁንም አያውቅም አሁን ወደ ሀገር ቤት ለገባ አሰብኩኝና ልጁ ንካህ ስላለሽ እኔ ጋር ነው የምታርፊው ይላል እንዴት ነው ንካው በቂ ነው ቤተሰብ ስለተረካከቡ أي مجمبرة وندمي شادر رقو نكاح باكي نو لكن هاتو مصوم ولي جنت حلو كدميا برقت لاباتش نموهن ميقبا ينبرو هاون وندمي شادر رقو نكاح باكي نو اباتش رمو نكاح اللم بلو ولي جنة وكيل مانو مسكرنا السوار لبث بوتا نكاح دقو ميادرقو كوهن ينبرا نكاح لاينو ميادرقو تمنم نمي قدو نقر اللو عدس نقر بايا متا نالجو تككنو نكاح وعلنو ملو ባለቤቴ አጅነቢይ ጋር ያለው ግንኙነት ጥሩ ስላልሆነ አጅነቢይ እንዳያናግር በተናገርኩት ቁጥር እንጣላለን ቀልቡ እኔ ጋር ስላልሆነ ይሄን አላህ ነው የሚያቀው ፍቺ ስጠይቅ ለቤተሰቦችሽ የገበርኩት ስላለ ብር ክፈይኝ አለኝ ብር ይሰጣሃል አንተ ብቻ ፈታኝ አልኩት እንዲህ በማለቴ ወንጀል ኖርብኛል ወይ ምንም ወንጀል የለም ከሰውየ ጋራ መኖር ካልቻልሽ ብሩ መልሰሽ መውጣት ትችያለሽ በእን ምንድነው የሚለው ቁርአኑ فلا جناح عليهما فيما افتدت به ራሳ ምታላቅቅበት ነገር ወንጀል የለባቸውም ብሏል فإن خفتم ألا يقيم حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها لازم منهم تشكر لهم لازم لكم اللاكك تتشال ليش ما لازم الصبر بتشانو يفلقوا مكنياتهم لبوك للاغا سلا هنا ያው የሰውን ልብ ማወቅ የሚቻልበት መንገድ የለም እሱ እንግዲህ ራስሽ ኃላፊነቱን ትሸከሚዋለሽ እንደዚህ ከሆነ ደግሞ ብሩን
مكلكلي حرامي هنا بنيالوي او في تشوم فلاقي انتي كهونش السلوك مو بري كفلين كاله كفلش نو ملكك ملاقك يالبش هاي نور الله قالش دمو مرچاو يانچ نو ميهونو مالن يا لنكاح سلتولد اباتو ليهون يچلال ويس ايچلم اباتوس كهونا يسويو بيتسب هتوچ اجنبي يهونو بتال للجو عبرونا يدقو والله هي اتشقاري مسألة نو مذهب الشافعي اباتو لكتر ما انو الشافعي بتاسعون ولو مناتو من منتري اللو يلو مزلين باباتو زرونا يكتر فيزيكال اباتو نو هاو والدو تال يسو زرنو قين شرعان ابات تقلو يكتر منو ابات قالون رمو أجنبيين أتوم على إنه زلاين وخلافه الله أجنبي يهون الله يهونه يميله ولا يمان حتى قال يقول لا تيا كده هم دينه ياله عند سو بزو يمي كفلو كفارة بين ربت له اللهم بأندي ما هو تعطي خلال وينس إيان دان دم ما هو تعطي اللبت إيان دان دم ما هو تعطي اللبت أصله يطلع يين أجر لا يسله هنا ميمله ياندا. بسم الله والحمد لله والصلاة والسلام على رسول الله يا تياكي وتشون سال ترس سلتك وارتة بينه انقتل علن عند سو بزو يمي كفلو كفارة او ينجر الشالهون عند سو الله ادميهن ياسر الزمو مالتي تشالالو ياو مالت شقر يلوم عندو قن مالتو تفلاقي ايد اللم ادمي توسم يا بك انا قرس له هنا مالن عصر يبيت ودرسوا يمي متو سيتوچ اسلام يمي فقدون سراس لما يسرو اني حرام يهون بنيالوي بزا نقر لا يمت التبابرينا متاقجي كونا او حرام يهون اللو سلما يفقد بقتر يمي سرو وندمو تشاچنا هاموس هاموس يتسبسبوا دعاء يدرقالوا دعاء سيدرقوا نبي مجان قرآن مجان نبي نا يا أبو بكر وديتا مجان يالو دعاء يدرقالوا إهمالات شركناو سنلاتو نبي مجان بلاتو دعاء اندات تدرقوا يميل ما سرجا كنبي حديث عامتو يلو النال انده يالو دعاء مدرق شركناو ما أسرجع حديثنا القرآن يفلق له بل هلج نبي مجن مالت راسو شركة للم بنبي يهون بهبلو توسل مادرق مالن قن بدعانه مقناتهم بمخلوق أما كان ينت اللهن ملمن بقرآن النابسنا التقنيم الله سبحانه وتعالى عندن لمنو بملكام سموتشو نو يا ززن ولله الأسماء الحسنى فادعوه بها إلى وذروا الذين يلحدون في أسمائه اللهم لكام سمو تشالوت بنزام لكام سمو تشو لمنوت بسمو يميات عمتنم دموت هوات تويلا سلزي بسو سمنو ملمن يلبن كزاو تشال تغنين بنبيو بأبو بكر بليلة تبلو التغنين مالتنو نسونا چو ماسرا جامعات ያለባቸው ለሚሰሩት ነገር የለም ከተባለ አለ የሚለው ሰው ነው ማስረጃ ጀም ይጠየቀው ማለት ነው የነብዩ صلى الله عليه وسلم ዱዓዎች ተሰባስበው በብዙ ኪታቦች ውስጥ ሰፍረዋል አንደኛውም ዱዓ ላይ አላህን በስሞቹ በባህሪያቶቹ እንጂ ሲለምኑት የታየው በመخلوቅ ሲማጸኑት የሚያሳይ አንድም ሐዲስ የለም ማለት ነው ጥሩ ሌላው ጥያቄ ደግሞ ያጎት ልጅ ብራበት ድርየው ሳይመልስልኝ ወደ አገር ቤት ገባ እንዲመልስልኝ ጠይቀው የለኝም ይላል አሁን 3 አመት ሆኖታል ባለቤቱን መጠየቅ አለብኝ ወይንስ የተበደረው እሱ ስለሆነ እሷን መጠየቅ የለብኝም እሷን መጠየቅ
እንደው እንዲከፍልልኝ ጠይቅልኝ ለማለት ከሆነ ችግር የለውም። ማስገደድ ግን አትችይም፣ ምክንያቱም እሷ አልተበደረችም፣ የተበደረ ሌላ ሰው ነው። ሐቁ እሱ ላይ ነው ያለው እና ሴትዮዋ የምትጠይቅበት ምንም አይነት ምክንያት የለም ማለት ነው። እሺ፣ ለግሩፕ አስተባባሪ ላስረክብ የነየትኩትን ብር ሳልከፍል ቤተሰቦቼ ከባድ ችግር አጋጥሟቸውና ገንዘቡን ለነሱ አዋልኩት። ገንዘቡን አሁን መስጠት አለብኝ ወይስ እንዴት ይታያል? እንደዚህ خير ስራ ለመስራት ቃል ሲገቢ ከዛ የበለጠ ጉዳይ ካለ ያቅድሚያ ይሰጣዋል። የቤተሰብ ደግሞ ሐጃ ከዛ የበለጠ ነው። ስለዚህ ለቤተሰቦች መርዳትሽ መልካም ነገር ነው። ዛሬ መስጠት ከቻልሽ ላልሹ ግሩፕ የخير ግሩፕ እስከሆነ ድረስ በተቻለ ጊዜ ይሰጣል። ቅድሚያ ግን ለወላጆች ማድረጉ ትክክል ነው ማለት ነው። የምሰራበት ቤት ውስጥ ኢንተርኔት የምጠቀመው ሰዎቹ ሳያውቁ ከሰራተኛ ኮድ ተቀብዬ ነው። እንዴት ይታያል? ይፈቅዳሉ አይፈቅዱም? መታወቅ አለበት። ይጎዳቸዋል ወይስ አይጎዳቸውም የሚለው መታወቅ አለበት እንጂ የሰው ገንዘብ ዝም ብሎ ያለ ፍቃዱ መጠቀም አይቻልም። لا يحل مال امرئ مسلم الا عن طيب نفسه። የሰው ዝር ማለትም የአደም ልጅ በቋንቋ የተበታተነው ለምንድን ነው? በምንስ ምክንያት ነው? ምንም የሚያስፈልግ ነገር አይደለም። ምክንያቱ ይሄ ነው ብሎ የተነገረን ነገር የለም። ግን የቋንቋ መለያየት የአላህ ጥበብ መሆኑን ቁርአን ይናገራል። ወሚን አያቲሂ ኢኽቲላፉ አልሲነቲኩም ወአልዋኒኩም። ከደግ ተአምራቶቹ መካከል የቋንቋዎቻችሁና የመልኮቻችሁ መለያየት ነው ይላል። ስራዬ ህፃናትን መያዝ ነው። ሶላት ሰግድ በፊቴ ያልፋሉ። እድሜያቸው ከአንድ አመት እስከ ሁለት አመት ናቸው። ሶላቴ እንዴት ይታያል? በፊት ለፊትሽ ማለፋቸው ምርጫ የሌላቸው እና ራሳቸውን የማያውቁ ልጆች ማለፋቸው ሶላቱን አይጎዳውም? መስገድ ትችያለሽ ማለት ነው። علي ابو طالب رضي الله عنه يتنو يتكبروت يلال مندنو ميارغل عليين قبر ماوق عليين قبر ماوقنا هيدو موغبنيت بشريعتين يتعززه نغر ادلم عليين قبر دمو بيتسبوچاچوم بتككل اياوقوتم مكنياتوم يتجدلوبت نيتا اتشغاري نيتا سلانبره وداجوچاچو قبرواچو بعراق مدر لاي نو يموتوت گن ازي بوتا نو يميل بتككل يمتاوق نغر يلم مالتي እሺ። የተወለድኩበት አካባቢ ትልቅ ሸህ ነበሩና ሲሞቱ መቃብራቸው ላይ የሳር ቤት ተሰራ። እኔ አረብ ሀገር መጥቼ ኢትዮጵያ ብር ልኬ ነበርና እናቴ ያንን ቀብር ላይ ሳር ቤት በኔ ብር ቆርቆሮ አሰራችበት። ሳሩን ቆርቆሮ ቀየረችው ማለት ነው። ለምን ስላት የመጀመሪያ ወር ደሞዝሽን ተስዬ አለሁ አለችኝ። ቀብሩ ላይ ብዙ ቢድዓ ነገር ይሰራል። እኔ አሁን ስለ ዲኔ ሳቅ በጣም ፈራሁ። ሐራም ከሆነ እናቴስ እኔስ ምን ማድረግ አለብን? ቆርቆሯችሁ ማስመለስ ከቻላችሁ ማስመለስ ትችላላችሁ። ምክንያቱም ቀብር ላይ ቤት መስራት ክልክል ነው። የሸኸም ሆነ የተራሰውም ሆነ የማንም ሰው ቀብር ላይ ቤት አይሰራ። ቀብር የገባ ሰው ስራው ነው መጠለያው። دعه يضلله عمله ነው የተባለው። ስራው መጠለያ የሆነው ነው። እንደገና ደግሞ በሰው ገንዘብ ስለት መግባት የሚችልም ሰው የለም። ያንቺ ደሞዝ እናትሽ ምንድነው መሳል የለባትም። በራሷ ገንዘብ ነው መሳል ያለባት። ስለት ደግሞ ሐላል የሆነ ነገር ከተሳለ ነው ማሟላት የሚወጅበት። حرام نجر يتسال سو متون يالله. من نذر أن يطيع الله فليطيعه ومن نذر أن يعصيه فلا يعصيه. إبا بخاري تزقى بحديثنا ونبي صلى الله عليه وسلم لا الله طاعا يهنا نجر لمسرات النذر يقبع طاعا ونأكناون ما عصيه لمسرات دمو يقبع سو ما عصيه ون آيس رابلو كالكلوان. سلزي
አይቻለም ማለት ነው። ለሽርክም በር ከፋጭ ነው ይሄ። ምክንያቱም እዛ ቀብር ላይ ቆርቆሮ ይሰራጩ ምናልባትም የራሷ ቤት በቆርቆሮ ያልተከደነ ልትሆንም ትችላለች እቺ እምነት ስላላት ነው። እንዲህ አይነቱ እምነት ደግሞ በእስላም ቦታ የለውም። ትልቅ ሼክ ከሆኑ በትልቅነታቸው በሰሩት ስራ ከሆነ ትልቅ ሆኑት አላህ ዘንድ አጅር ያገኙበታል። ካልሆኑም ደግሞ ቀብራቸው ላይ ማሰራት አልታዘዝንም። ትልቅም ቢሆን ቀብር ላይ የሚሰራለት ሰው የለም። ማንንም ሰው ሁሉ ሱሐባ ሙቶ ቀብራቸው ላይ ዶሪህ አልተሰራ መሰራትም የለበትም። አገር ላይ ሐሙስ ማክሰኞ ቀናቶች እየለዩ ያከብራሉ። ህክሙ ምንድነው? ቀን ለይቶ ማክበር በእስላም ቦታ የለውም። ቀኑ ማክበሩ ጥቅም አለው አለ ማክበሩ ጉዳት ያመጣል ብሎ ካመነም ሽርክ ይሆንበታል። ማክሰኞም ሆነ ሰኞ ሌላውም ማንኛውም ቀን ያላህ ቀን ነው። በዚህ ቀን ወላጆቻችን አንታዘዝም ብንላቸው ምግቡንም አንበላም ብንል በሸሪዓ እንዴት ይታያል? በዚህ ቀን መታዘዝ አንታዘዝም ማለት የለባችሁም። የሚያዟችሁ ሐራሙን ነገር እንድትሰሩ ከሆነ ግን አንታዘዝም ማለት ትችላላችሁ። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما ይላል። ማታውቀውን ነገር በኔ ላይ እንድታሻርክ የሚታገሉህ ከሆነ አትታዘዝ። በዛች በሽርኳ ብቻ ማለት ነው እንጂ ሌላ ጉዳይ ካላቸው ሚላልኩት የሚያዙት የሚሰራ ነገር ካለ መታዘዝ አለብን ወላጆቻችን። ምግቡንም መብላት የለብንም አዋን በላም ማለትም ሐቃችን ነው። መብላት በእኛም ላይ حرام ነውና ለዛ ለአምልኮ የተከናወነ ምግብ የተዘጋጀ ምግብ መብላት ክልክል ስለሆነ ማለት ነው። አባቴ የአረፋ ቀን በአገራችን የመካ አረፋ የሚሉት ቀን በየአመቱ በጋርዶ ጎረቤት ጠርቶ ያበላል። የሚያርድበት ምክንያትም ለሞቱ ወላጆች ይደርስላቸዋል ብሎ ነው። እንዴት ይታያል? አዎ ለወላጆቹ ሰደቃ ማድረግ ከመልካም ስራዎች እና ለወላጆች ከሚደረጉ ኺድማዎች አንዱ ነው። ሰደቃ መሰደቅ ለነሱ ማለት ነው። ነገር ግን ያረፋ ቀን ማለት ዘጠነኛው ቀን ነው። ዘጠነኛው ቀን ላይ እርድ ማረድ ሱና አይደለም። ካደረገ በዒዱ ቀን ቢያደርገው ኢደል አድሃ በሚሰገድበት ለት እርዱንም የዛለተ አርዶ ሰደቃ ካደረገው መልካም ነው የሚሆነው። በዛ መልኩ ነው መሆን የሚገባው ማለት ነው። እሺ አረፋ ቀን ግን ጾም ነው የሚጾመው ሱና ይሄ ነው። እርዱ ራሱ የዒድ አልአድሃው የሚታረደው ሰላቱ ከተሰገደ በኋላ ነው። ሐታ በዒዱ ቀን ከሰላት በፊት ከሆነ የኡድሂያ ዒድ የኡድሂያ እርድ አይሆንምና ማለት ነው። በአላህ ስም ምዬ ይሄንን ነገር ድጋሜ ላላደርግ ብዬ ምዬ ነበር ግን ድጋሚ አደረኩትና በአላህ ስም ስለማልኩኝ ከፋራው ምንድነው? ከፋራውማ የመሐላ ከፋራ አለ። 10 ምስኪን መመገብ ወይም ማልበስ ወይም ባሪያን ከባርነት ነፃ ማውጣት ነው ከፋራው። ይሄንን ላልቻለ ሰው ነው ጾም 3 ቀን መጾም የተባለው ማለት ነው። ሂጃብ ለብሳለሁ ያክስቶች ልጆች ወንዶች አሉ ታና ሸህቴ ከአክስቴ ልጅ ጋራ አብራ ጠብታለችና እኔ እነሱን እንደ ወንድም ሰላም ማለትና መገለጥ ይችላልሁ ወይ? አይ እሷ የነሱን እናት እንደ ጠባችሁ ሁሉ እነሱም ያንቺን እናት የጠቡ ከሆነው ያንቺን እናት ስለጠቡ እህቶችሽ ሆነዋል ማለት ነው። ካልሆነ ግን ከቤተሰባችሁ መካከል አንዱ እዛኛው ቤት ሄዶ ስለጠባ ለሁላችሁም የጡት እህትና ወንድም ይሆናሉ ማለት አይደለም። ስለዚህ ይሄ አይፈቀድም ማለት ነው። ከልጅነት ጀምሮ አብረን የምንዋደድ ጓደኛ ነበረኝ በስራ ምክንያት ተለያይተን ቆየን። ከረጅም አመታት በኋላ በስልክ ተገናኘን። እሷም አግብታ ልጅ እንደወለደች እንዲሁም ከእስልምና እንደወጣች ነገረችኝ። እኔ
بسلمن كسلمنا موطاتوا اندل موطات اندل اللبات يسلمنان ونثنينتون عاكمي بميفاك دو ملكو نقر قوات نقر قن الصاهن اكور فانيا لج حتى نقر انيم قديتا اني ما نقر اللبين اهون اني من ما درق اللبين نو بتاچا علامتن كنينتون كما قارطو بيجزيو يتقنانيو يتمكاكرو وده حق ان تتملس ما درقو يتشالنو ناتم ماكروفونا مزغاتو يبلت ايا راكاتنا امي هدو يتفت ربات بجتام قال لذا نقريا النساسوات النقروج يتملكتشي وده كلن يوم انقد تتملس يراتشن ترات ما درقو يتشال يهونا المالتينو كاكم بلايكو هنا انقريه ولا جنة لجنم سو منا مارك عيشلم انك لا تهدي من احببت ولكن الله يهدي من يشاء عند سو سلو ودده هدايا لسطو عيشلم هدايا با الله يجنو ياكم عيشنم متاتر نونجي مش الناتو مسلم هنا يالا نكاح كريستيان يتولد لجي آل انا لجو አድጎ አላሁን እናቱ ምን አይነት ከፋራ ማድረግ አለባት ልጁስ የሚጠበቅበት ከፋራ አለ ወይ ልጁ ምንም ኃጢያት የለውም የሌሎች ሰዎች ስህተት ወጥት ነው ስለዚህ እሱ የራሱን ብቻ ዲን ማስተካከል እንጂ ያለፉት ሰዎች ስለሰሩት ጥፋት ተጠያቂ አይደለም እሷ ባይሆን ተውባ ማድረግ አለባት ከዛ ነገርም ወደዛ ነገር ከመያቀርብ ማንኛውም ነገር መራቅም ይተበቅባታል ማለት ነው በተመሳሳይ መልኩ ከሁለት ሙስሊም ያለ ንካህ የተወለደ ልጅ አለ እና ልጁ ያደረገው ከወንዱ ጋር ነው ያደገው ከወንዱ ጋር ነው ግን ያለ ንካህ ስለተወለደ አባቱ ሊሆን ይችላል ወይ ፈክንም ካሳደገው በጎ ሰራለት ምንም ምንለው ነገር የለንም مرحبا بالبيتين سرا اندات سرا با الله سم مي اندات سري آل فقد اللي شم مالكوات السوا من ببلا سراج اني كفارة اللبنو او كمالك كفارة مموالات ينور بحال اونام السو النقر التسري كسراج والله اما تاشالله هالكوات السوا قن سراون علاق ومتشم ታዳ ለምታት ወይስ ከፋራውን ላውጣ ምታት እንደማለለህ ታውቃለህ ያ መደብደብ ዙል ሙስሊም ይሆን ከፋራውን ማውጣት ነው የሚጠበቅብህ ማለት ነው እህቴን በአንድ ክፍል ከሚስት ጋር አንድ ተተኛ ስነግራት እህቴ እትናንሽ ብሎ የቤተሰብ ንትርክና ልዩነቶችንም እንደ ፈትዋ ጥያቄ አድርጋችሁ አታቀርቡ መልካም ነው የዛሬዎቹ ጥያቄዎች እዚህ ላይ ተጠናቀዋል እንግዲህ በቀጣው ፕሮግራም ደግሞ አላህ በሰላም ያገናኘን ወአኺሩ ዱዓዋና አንልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ